መዝሙር 11 አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በእርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውንም ምላሳችንን እናበረታለን። ከንፈሮቻችን የእኛ ናቸው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ፣ ስለ እስረኞች ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱም እገለጣለሁ። በምድር ላይ እንደተፈተነ 7 ጊዜ እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። ዝንጎች በዙሪያው ይመላለሳሉ፣ እንደ ገናንነት መጠን የሰው ልጆችን አጸናሃቸው። መዝሙር 12 አቤቱ እስከ መቼ ፈጽመህ ትረሳኛለህ? አቤቱ መቼስ ፊትህን ከኔ ትመልሳለህ? እስከ መቼ በነፍሴ ሐዘንን አኖራለሁ? እስከ መቼ ልቤ ሁልጊዜ ትጨነቅብኛለች? እስከ መቼ ጠላቶቼ በላይ ይታበያሉ? አቤቱ አምላኬ ተመልከተኝ ስማኝም፣ ለሞትም እንዳያንቀላፉ ዓይኖቼን አብራቸው። ጠላቶቼም አሸነፍነው እንዳይሉ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነትህ ታመንኩ፣ ልቤን በማዳንህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙር 13 ሰነፍ በልቡ እግዚአብሔር የለም ይላል። በሥራቸው ረከሱ ጎሰቆሉም፣ በጎ ነገርን የሚሰራት የለም አንድም እንኳን የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፁ፣ በጎ ነገርን የሚሰራት የለም አንድም እንኳን የለም። ጉሮሯቸው እንደ መቃብር የተከፈተ ነው፣ በምላሳቸውም ሸነገሉ። ከከንፈራቸውም በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም ተሞልተዋል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትን ጉስቆልና በመንገዳቸው አለ፣ የሰላምን መንገድ አላወቋትምና። እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችንም ምክር አሳፈራቸው። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤል ሐሴትን ያደርጋል። መዝሙር 14 አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራ ላይ ክፋትን የማያደርግ ዘመዶቹንም የማያሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር ለባልንጀራው ብሎ የማይከዳ ገንዘቡን በአራጣ የማያበድር በንጹሕ ልቡ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙር 15 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አልኩት፣ አንተ ጌታዬ ነህ፣ በጎነቴን አትሻትምና። ፈቃድህ ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተፋጠኑ። በደም ማኅበራቸውም አልተባበርም፣ ስማቸውንም በአፌ አልጠራም። እግዚአብሔር የርስቴ ዕድል ፈንታዬ ጽዋይ ነው፣ ርስቴም የምትመልስ አንተ ነህ። ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝን እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶቼም ይገሥጹኛል። ሁልጊዜ እግዚአብሔር በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤ ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬ ደግሞ በተስፋው ያድራል።
ነፍሴም በሲኦል አትተዋትምና ጽድቅህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ ከፊት ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። መዝሙር 16 አቤቱ ጽድቄን ስማኝ፣ ልመናዬንም አድምጠኝ። በተንኰለኛም ከንፈር ያልሆነውን ጸሎቴን አድምጠኝ። ፍርዴ ከፊትህ ይወጣል፣ ዓይኖቼም ጽድቅህን አዩ። በሌሊት ጎበኘኸኝ፣ ልቤንም ፈተንከው፣ ዓመፅም አልተገኘብኝም። የሰውን ሥራ አፌ እንዳይናገር ስለ ከንፈሮችህ ቃል ጭንቅ የሆኑ መንገዶችም ጠበቅሁ። ሰኮናዬ እንዳይናወጥ አረማመዴን በመንገድህ አጽና። እግዚአብሔር ሰምቶኛልና እኔ ጮኽሁ፣ ጆሮህም ወደ እኔ አዘንብል። ቃሌንም ስማ፣ ቀኝህም ከሚቃወማት የሚያምኑብህም የሚያድናቸውም ቸርነትን ግለጠው። እንደ ዓይኔ ብሌን ጠብቀኝ፣ በከንፈሮች ጥላ ሰውረኝ። የሚያጎሳቁሉኝ ኃጥአን ፊት፣ ጠላቶቼ ግን ነፍሴን ተመለከቷት። አንጀታቸውም ቋጠሩ፣ አፋቸውም ትዕቢትን ተናገረ። አሁንም አባረሩኝ፣ ከበቡኝም፣ ዓይናቸውም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለንጥቂያ እንደሚሸምቅ አንበሳ ተሰውሮም እንደሚኖር እንደ አንበሳ ደቦል ተቀበሉኝ። አቤቱ ተነስ፣ ደርሰ አሰናክላቸው፣ ነፍሴን ከጦር አድናት። ሰይፍህ በእጅህ ጠላቶች ናት። አቤቱ በምድር ካነሱ ሰዎች በሕይወታቸው ከፋፍላቸው። ከሰወርከው ሆዳቸው ጠገበች፣ ልጆቻቸውም ጠገቡ፣ የተረፋቸውንም ለሕፃናቶቻቸው ተዉ። እኔ ግን በጽድቅ ፊትህን አያለው፣ ክብርህንም በማየትህ እጠግባለሁ። መዝሙር 17 አቤቱ በኃይሌ እወድድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእሱም የምተማመንበት ረዳቴ፣ መታመኛዬና የድህነቴ ቀንድ መጠጊያዬ ነው። እግዚአብሔር በጠራሁት ጊዜ ከጠላቶቼ ድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አወከኝ። ከሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። በቤተ መቅደሱም ቃሌን ሰማኝ። ጩኸቴም በፊቱ ወደ ጆሮዬ ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔር ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም እሳት ነደደ፣ ፍጹም ከእርሱ በራ። ሰማዮችም ዝቅ ዝቅ አደረገ ወረደ። ጭጋግ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ። በነፋስም ክንፍ በረረ። መሰወሪያውም ጨለማ አደረገ። በዙሪያውም ድንኳኑ፣ ውሃዎችም በደመና ውስጥ ጠቆሩ። በፊት ካለው ብርሃን የተነሳ ደመናትንና በረዶ የእሳት ፍምም በፊቱ አለፈ። እግዚአብሔር በሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፈላጻውን ላከ፣ በተናቸውም፣ መብረቆችም አበዛ፣ አወካቸውም። አቤቱ ከተግሣጽ ከመዓት መንፈስን እስትንፋስ የተነሳ የውኆች ምንጮች ታየ። የዓለም መሠረቶችም ተገለጡ። ከአርያም ላከ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቱዎች ጠላቶች ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን መጠጊያ የሆነ ወደ ሰፊ ስፍራም አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼ ንጽሕናህም ይከፍለኛል። የእግዚአብሔር መንገድ ጠብቄአለሁና አምላኬንም አልበደልኩም። ፍርዱ ሁሉ ሁልጊዜ በፊቴ ነበርና ጽድቁም ከኔ አልራቀም። ከእርሱ ጋር ንጹሕ ሆናለሁ፣ ከኃጢአቴም እጠበቃለሁ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕ ሰው ጋር ንጹሕ ትሆናለህ፣ ከጠማማም ጋር ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞችን ዓይኖችም ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህ፣ አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬ ቅጥሩን እዘልላለሁ። የአምላኬ መንገድ ንጹሕ ነው፣ እግዚአብሔር ቃሉ የነጠረ ነው። በእርሱ ለሚተማመኑት ሁሉ መታመኛቸው ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው?
ኃይልን የሚያስታጥቀኝ እግዚአብሔር ነው። መንገዴንም ንጹሕ የሚያደርጋት እግሮቼን እንደ ዋሊያ እግሮች የሚረታ በከፍታም ቦታ የሚያቆመኝ እጆቼን ሰልፍ የሚያስተምር ለክንዴም የናስ ቀስት አደረገ። ለደህንነቴ መታመኛን ሰጠኝ። ቀኝህም ተቀበለኝ። ትምህርትህም ለዘላለም ያጠናኛል። የሚያስተምረኝ ተግሣጽህ ነው። አረማመዴን በበታቼ አሰፋ፣ ሰኮናዬም አልደከመም። ጠላቶቼን አሳድዳቸዋለሁ፣ እይዛቸዋለሁም፣ እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬም በታች ይወድቃሉ። በሰልፍም ኃይልን ታስታጥቀኛለህ። በበላዬ የቆሙት ሁሉ በበታቼ ትጥላቸዋለህ። የጠላቶቼን ጀርባ ሰጠኸኝ። የሚጠሉኝን አጠፋቸው። ጮኹ፣ የሚረዳቸው አጡ። ወደ እግዚአብሔር ጮኹ፣ አልሰማቸውም። በነፋስ ፊት እንዳለ ትቢያ እፈጫቸዋለሁ፣ እንደ አደባባይ ጭቃ እረግጣቸዋለሁ። ከአሕዛብ ክርክር አድነኝ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛኛል። በጆሮ ሰምተው ተገዙልኝ፣ በባዕር ልጆች ዋሹኝ። የባዕር ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ አለ። አምላኬ በቀልን ይመልስልኛል፣ አሕዛብም በበታቼ ያስገዛልኛል። ከክፉዎች ጠላቶቼ የሚታደገኝ እርሱ ነው። በእኔ ላይ ከቆሙትም ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ አቤቱ። ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ታላቅ ያደርጋታል፣ ቸርነቱንም ለቀባው ለዳዊት ለዘሩም እስከ ዘላለም ያደርጋል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳንን አደረገ፣ እርሱ እንደ ሙሽራ ከእልፍኙ ይወጣል። በመንገዱ እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትም ጠቢባን ያደርጋል። እግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። እግዚአብሔር መፍራት ንጹሕ ነው፣ ለዘላለም ያኖራል። የእግዚአብሔር ፍርድ እውነትንና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስህተትን ማን ያስተውላል? ከተሰወረ ኃጢአት አንጻኝ፣ ከልዩ ኃጢአት አገልጋይህን አድነው። ካልገዙኝ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአቴ እነጻለሁ። የአንደበቴ ቃል ያማረ ይሁን፣ የልቤ ሐሳብም ሁል ጊዜ በፊቴ ነው። አቤቱ ረድኤቴ መድኃኒቴም። መዝሙር 19 በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስምም ያቁምልህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ይቀበልህ። መሥዋዕትህን ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። በሰማይ መቅደሱ ይመለስለታል፣ በቀኙ የማዳን ኃይል። እነዚያ በፈረሶችና በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በምንጠራበት ቀን ስማን። መዝሙር 20 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴትን ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሮችንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውድንም በራሱ ላይ አኖር። ሕይወት ለመነ ሰጠኸውም፣
ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው። ክብርና ምስጋና ጨመርህለት፣ የዘላለም በረከትን ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችን ሁሉ ታገኛቸው፣ ቀኝህም የሚጠሉን ሁሉ ታገኛቸው። ፊትህ በተቆጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣህ አወካቸው፣ እሳትም ትብላቸው። ፍሬያቸውን ከምድር ዘራቸውን ከሰው ልጆች አጥፋ። ክፋትን ባንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አሰቡ። ወደ ኋላቸውም ትመልሳቸዋለህ፣ ፊታቸውም ለመዓት ጊዜ ታዘጋጃለህ። አቤቱ በኃይል ከፍ ከፍ አልህ፣ ጽናትህንም እናመሰግናለን እንዘምርም አለን።